ये कंडक्टिव लेजर नो कंडक्टिव लेजर नॉर्मल लेजर बाबारी रेजिस्टेंस लेवलू का हुलमतों में का ओम बलाई नो या मालत नॉर्मल लेजर ला स्मार्ट प्रोडक्ट एप्लीकेशन वेल एडवांस्ड प्रोडक्ट एप्लीकेशन आयलो मालन नो ला नॉर्मल लेजर नॉर्मली नेचुरल मटेरियल्स लोना का गार ला गारमन ला पोस्टरी ला चामन डेमिल मितावगनो गिन የሪዚስታንስ ሌቭሉ አይደኛ በመሆኑ ከ200 ሜጋባይት ስለሆነ ለሌሎች አፕሊኬሽኖች ሊውል አልቻለም። ስለዚህ በዚህኛው ሪሰርች እኛ ምንድነው ሌዘሩን ወደ ኮንዳክቲቭ ወይ ደግሞ ሬዚስቲቪቲ ሌቭሉን መቀነስ ነው። ያ ማለት አንድ ቆዳ የኤሌክትሪክ ካረንትን ትራንስፈር እንዲያደርግ እንደ ኤሌክትሪክ ኬብል ዋየር ያገለግላል እንደማለት ነው። ايه ده اپليكيشن لتلكو اون كارنت سيتويشن لا يالو ديماند አለ ዲማንዶ ምንድነው በዌስተር በቀዝቃዛ ጊዜ በበረዶ ጊዜ የሰው ልጅ እንዲሞቆ ሲባል ግላቭ ያደርጋል ያ ግላቭን ደግሞ ከአዲስ ዴቨሎፕመንት ጋር ከስማርት ፕሮዳክት እና ስማርትፎንስ ዴቨሎፕመንት ጋር ሊሄድ አልቻለ ምክንያቱም ያንን ግላቭ ለስማርት ፕሮዳክታቸው ኦፕሬት ለማድረግ ግላቫቸውን ሪሙቭ ማድረግ አለባቸው እና በቀዝቃዛ ኮንዲሽን ውስጥ ሆነው የሚፈልጉት ፎን እንኳን የሚፈልጉት የስልክ ጥሪ እንኳን ለማመለስ ግላፋቸውን አውጥተው ነው ኦፕሬት ማድረግ ያለባቸው። ስለዚህ ይሄን ፕሮብሌም ለመፍታት ይሄን ችግር ለመፍታት ምንድነው ግላቡን ራሱ ኮንዳክቲቭ ማድረግ ነው። በተለምዶ ያለ ስካውን ያለ ቴክኖሎጂዎች አሉ። እነዛ ቴክኖሎጂዎች ምንድነው በቆዳ ወይ ደግሞ በፋብሪክ ጫፍ ላይ የሜታል ኬብሎች ላይክ አይረን ካርበን ናኖ ቱብስ እየሰፉ በስፌ መልክ የከሰው ልጅ ኤሌክትሪክ ካረንት ወደ ስማርትፎን ትራንስፈር እንዲያደርግና ግላቡን ሳናወልቀው ኦፕሬት እንዲያደርግ ያለው ቴክኖሎጂ አለ። ያ ቴክኖሎጂ ምንድነው እጃችን ፍሌክሲብል እንዳይሆን ያደርጋል ኮምፎርታቢሊቲ አይሰጥም። ለዛ ሲባል ኦል ኦቨር የሰው እጅ ላይ ደግሞ ኦፕሬት ማድረግ አይችልም ምክንያቱም ኤሌክትሪክ ካረንት ትራንስፈር የሚሆነው ዳይሬክትሊ ሜታል ዋየሩ የተሰፋበት ቦታ ላይ ነውና በዛ መልኩ የሰው ልጅ ኤሌክትሪክ ካረንት ወደ ስማርትፎንናችን ትራንስፈር ሲሆን እንደዚህ ያሉ ስማርትፎኖች ካፓሲቲቭ ተች የሚባሉ ስማርትፎኖች ኦፕሬት እንዲሆኑ ያደርጋል። ስለዚህ ያውኑ የኛ ሪሰርች የዚህን የኤሌክትሪክ ካረንቱን የሬዚስታንስ ሌቭሉ ከ200 ሜጋ ኦም በላይ ሆነውን ወደ 0.115 ኪሎ ኦም አንተተናል። ያ ማለት ኤሌክትሪክ ካረንት ከሁማን ቦዲ በቀላሉ ትራንስፈር ሊሆን ይችላል ማለት ነው። እሱን ለማሳየት ኖርማል ሌዘር ነው ኖርማሊ እኛ ምን ተጠቀመው ለግላፍ ግላፍ ለማውራት ምን ተጠቀመበት ነው የዚ የሬዚስታንስ ቴስተር ነው። ይሄ ሬዚስታንስ ቴስተሩ 200 ሜጋ ኦም ላይ ስናደርስ ቼክ ስናደርገውን 0 ነው። ስለዚህ በዚህ ሬዚስታንስ ሌቭል ስንለካው የዚ ሌዘር ምንም ሪዛልት እንደማይሰጠው ነው የምናየው። ይሄ ኖርማል ሌዘር ነው። በሬዚስታንስ ሌቭል ስንለካው የሬዚስታንስ ሌቭሉ ሌዘር ሬዚስታንስ ሌቭሉ ከ200 ሜጋ በላይ መሆኑን እናሳይበት ነው። እዚህ ጋር ሬዚስታንስ ተሰራ ነው። እዚህ ጋር ከ200 ሜጋ ኦም በላይ የሚያሳይ ነው ይሄናና በዛ ሬንጅ ውስጥ ምንን ኮንዳክቲቭ ሬዚስታንስ ሌቭል ሉ ከ200 በላይ መሆኑን የሚያሳየው ምንም ባሪ የለው ምንም የሚለከው ባሪ የለው እሱን ለማሳየት። አሁን ወደኛ ወደ ኮንዳክቲቭ ሌዘር ስናመጣ ኮንዳክቲቭ ሌዘር ኖርማሊ የምንሰራው ከዋይት ክረስት ጀምረን ነው። ይሄ ዋይት ክረስት ነው ዳያል ተደረገ ክረስት። ከዚህኛው ክረስት ነው በእኛ ትሪትመንት ብላክ ካለር እና አዘ ሴም ታይም ኮንዳክቲቪቲ ሌቭሉን የሚጨምር ቆዳ እናመርተው ማለት ነው። ያ ለምሳሌ ይሄን ሳምፕል ስናየው እኛ በእኛ የተሰራ ነው የኮንዳክቲቭ ሌቭል ነው ኮንዳክቲቭ ሌዘር ነው። ኮንዳክቲቭ ሌዘሩ የሬዚስታንስ ሌቭሉ ለምሳሌ ይሄ 200 ሜጋ ኦም ስለሆነ ወደ ትንሽ ልናመጣው ነው ወደ ኪሎ ኦም። ይሄ አሁን በኪሎ ወደ 2 እንደላቁም ይሄ በእኛ ላብ የተሰራ ኮንዳክቲቭ ሌዘር ነው። ይሄ ኮንዳክቲቭ ሌዘር በተች ስክሪን ዲቫይሶችን በቀላሉ ኦፕሬት ማድረግ የሚችል ነው ለስማርት ፕሮዳክት አፕሊኬሽን የሚውል ነው ማለት ነው። ያ ማለት ለኮንዳክቲቭ ግላቭ
እና ለሌሎች ለኤሌክትሮማግኔቲክ ሺልዲንግ እና ለተለያዩ ስማርት ወይ አድቫንስድ ፕሮዳክት አፕሊኬሽን የምንለው ነው። ያም ማለት መቻሉ የምናሰበት በሬዚስታንስ ሌቭሉ ነው። ምን ያህል ሬዚስታንስ ሌቭል አለው ብለን ስናየው ነው። እዚህ ላይ እንደምናየው ከ3 ኪሎ ኦም በታች ያለ ቫልዩ ነው የሚያሳየው። በ3 ከ2 እስከ 3 ነው። ያ ማለት እያንዳንዱ ስማርትፎኑን በቀላሉ ኦፕሬት ለማድረግ ያገለግላል ማለት ነው። ፋንክሽናሊ አፕሊኬሽኑ ምን ይመስላል የሚለውን ልናየው። የስማርትፎን ለምሳሌ አሁን ይሄ ሬዚስቲቭ የሆነ ቆዳ ነው፣ በኖርማል ቆዳ ነው። በዚህ በኖርማል ቆዳ ኦፕሬት ማድረግ አይችልም፣ ምክንያቱም ኤሌክትሪክ ከረንት ከሁማን ቦዲ ወደ ስማርትፎኑ ትራንስፈር አይሆንም ማለት ነው። ያ ማለት የምንጠቀመውን ግላፍ አውልቀን ነው ኦፕሬት ማድረግ የምንችለው ማለት ነው፣ በእጃችን ብቻ እንጂ በዚህኛው ምንም ኦፕሬት ማድረግ አንችልም። ይሄን ፕሮብሌም ሶልቭ ለማድረግ ነው አሁን ወደዚህ ወደኛ ስማርትፎን ስንመጣ የዚህ በቀላሉ የተች ስክሪን ዲቫይሳችንን ኦፕሬት ማድረግ ይችላል ማለት ነው። ይሄም እንደምናውን አሁን እንደፈለግነው የተች ስክሪን ዲቫይሳችንን እየነካን መደወል እንችላለን፣ የምንፈልገውን ነገር ማድረግ እንችላለን። ከፈለግንም ስማርትፎኑን በቀላሉ ኦፕሬት የምናደርግበት ይሆናል ማለት ነው። ይሄ ኮንዳክቲቭ ሌዘር አሁን እንደምናየው በጣም ዲማንድ ያለበት በዌስተርን ነው። ያ ማለት በአውሮፓ ወይ በአሜሪካ በቀዝቃዛ ጊዜ በበረዶ ጊዜ የምንጠቀሙበት ነው። ግላፉ ሳናወልቅ በፋንክሽናሊቲውን እንደተጠበቀ ሆነ፣ ምክንያቱም እጃችንን ከቀዝቃዛ መጠበቁ እንዳለ ሆኖ ስማርትፎናችንንም ደግሞ በቀላሉ ኦፕሬት እንድናደርግ የሚረዳን ነው። እዚህ ላይ የሚጨመረው ፕሮሰስ ምንም ነገር የለውም። በኖርማል ትራዲሽናል ታኒንግ ፕሮሰስ ድራም ብቻ ተጠቅመን ነው የምንሰራው። ኢኩፕመንቱ የሚጨመረውም ኬሚካልም ዳይ ያስቀራል። ፊኒሽንግ ኬሚካል የሚባሉ ይቀራሉ። ቶክሲክ ነው። አሁን ዳይ ለምሳሌ ቶክሲክ ነው፣ ኢንቫይሮንመንታሊ ፍሬንድሊ አይደለም። ይሄኛ የምንጠቀመው ኬሚካልስ ፖሊመር ነው፣ ኢንቫይሮንመንታል ፍሬንድሊ ነው፣ በቀላሉ ዲግራደብል የሚሆን ነው። ለዛ ሲባል የዚህ የኮንዳክቲቭ ሌዘርን ፋብሪካችን አምርቶ ወደ ውጪ በመላክ የኤክስፖርት ወይ ደግሞ ዶላርን እንዲያስገኝ ነው ወደፊት አላማችን። እና 3 ላይ የሚታዩት ከ በቆዳ ማምረት ሂደት ውስጥ ከሚፈጠር ቆሻሻ ክሮም ሼዲንግ ደስት ከሚባለው በተለይ በዋና ግብአትነት ተጠቅመን የባጋስ እና የቃጫን ፕላንት ፋይበሮች ሚክስ በማድረግ የተዘጋጀ ሌዘር ቦርድ ነው። ይህ ለአገልግሎቱ ለኮርኒስ ለፓርቲሽኒንግ ለጫማ ገበር ስር የሚገባ ኢንሶል ማቴሪያል እንዲሁም ደግሞ ለቦርሳዎች ሲሰሩ እንደሳ ይህም በቆዳ ማምረት ሂደት ወቅት ወደ አካባቢ የሚወጣውን ተረፈ ምርት መልሶ ከጥቅም ላይ ከመዋል አንፃር የተሻለ ውጤት ያስገኛል ተብሎ ይገመታል። ብራንድ ለፓርቲሽኒንግ ፐርፐዝ ለአገልግሎት መዋል ይችላል። ጥራ ቁጥር 2 ላይ ደግሞ የቆዳ ቦርሳ በሚሰራ ጊዜ ውስጥ ከስር እንደ ድጋፍ ገብቶ አገልግሎት ይሰጥ ይችላል። 3 ላይ ተጠቀሰው ደግሞ ለኢንሶል ጫማ ማለት ሲመረት ከገበር ስር ኢንሶል ማቴሪያል ሆኖ ገብቶ አገልግሎት ይሰጥ ይችላል ማለት ነው። ጥራ ቁጥር 2 እና 3 ላይ የተጠቀሱት ምርቶች በተለይ አገራችን ውስጥ መጠቀም ስንፈልግ በብዛት ከውጭ ሀገር እየገባ ነበር የምንጠቀመው እና እነዚህን ምርቶች በፋብሪካ ደረጃ አምርተን መጠቀም ብንችል
የውጪ ምንዛሬ ወጪያችንን ይቀንሳል ኢምፖርት ሰብስቲቲዩሽን ማለት ነው እዚሁ ወደ አካባቢ ካለና የአካባቢ ብክለት መንስኤ ከሆነ ነገር ወደ ጠቃሚ ነገር በመቀየር ኢምፖርትን ሰብስቲቲዩት አርጎ የውጪ ምንዛሬ ማዳንም እንችላለን የስራ እድልም ለነዋሪዎቹ መፍጠር ይችላል ማለት ነው ራምስ ላይ የተቀመጠው መብት ባዮዲግራዴብል ፊልም ይባላል የተሰራው በዋነኛነት ዊት ብሉ ሼቪንግ ደስት ኮላጅን ሃይድሮላይሴቱን ኤክስትራክት ከተደረገ በኋላ በተለምዶ ሩንቃ ከሚባል ፍራፍሬ ይዘር ደግሞ የስታርች ሶርስ ስታርችን ኤክስትራክት በማድረግ ሁለቱንም ሚክስ ተደርጎ ዲግሬድ ሊያደርግ የሚችልና እንደ ፓኪንግ ማቴሪያል መጠቀም የምንችልበትን ምርት ማዘጋጀት እንችላለን ማለት ነው። ለምሳሌ አሁን በብዛት ፓኪንግ ማቴሪያል ሆኖ የሚያገለግሉት ፕላስቲኮች ናቸው። እነሱ ራሳቸው የአካባቢ ብክለት መንስኤ ነው። አይበሰብሱም ከተጠቀምንበት በኋላ ወደ አካባቢ ሲጣል አይበሰብሰንም። ነገር ግን እነዚህ ፓኪንግ ማቴሪያል አድርገን ብንጠቀም አንደኛ ፕላስቲክን ሰብስቲቱት ያደርጋሉ ሁለተኛ ወደ አካባቢ ቢጣሉ ዲግሬድ አድርገው አካባቢያችንን ከብክለት ይታደጉልናል ማለት ነው። የቲዴስ መጣን ለማለመቀነስ ለማጣራት ምን ተቀመበት ይገኛል።